በሀገሪቱ ሐሰተኛ የትምህርት ማስረጃዎች ቁጥር መበራከት ወቀትና ክህሎት የሌላቸው ጎጦች ባልተገባቸው የሥራ መስክ ላይ ያገልግሎት ጥራትን እንዲያጓድሉ በር ከመክፈቱም በላይ ክህሎቱና ወቀቱ ያላቸው የሥራ ዕድል የማያገኙ ዜጎችን ቁጥር በመጨመር የትምህርት ተሳትፎን በእጅጉ እየጎዳ መሆኑን የደቡብ ክልል የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ አስታውቋል። ያልተማሩ አካላት ሲስተሙ ላይ በገቡ ቁጥር የሚማሩት ተስፋ እየቆረጡ ከሲስተሙ እየወጡ ነው የሚሄዱትና የሥራ አጥነት እንዲሰፋ ምክንያት የሚሆንበት ሁኔታ ችግርን ፈታለን ማለት ነው። ዜጎች የሥራ ዕድል ባላገኙ ቁጥር ተመረው ሜዳ ላይ የሚወጡ ከሆነ ደግሞ ወደ ትምህርት ሥርዓቱ የሚመጡ ዜጎች እየቀነሱ ነው የሚመጡ። ስለዚህ ቁጥጥሩ በተጠናከረ ቁጥር ለትምህርት ጥራቱ ላይ ከፍተኛ መሻሻል ይኖራል። የትምህርት ተሳትፎ ዜጎች የሚያደርጉት እንቅስቃሴም እያደገ የሚሄድበትን ዕድል ይፈጥራል። ይህንንም ተከትሎ በክልሉ በተካሄደው የቁጥጥር ሥራ በመንግሥት መዋቅር ስር ተቀጥረው ሲሰሩ ከነበሩ ከ9600 ሠራተኞች የትምህርት ማስረጃ 1400 ሐሰተኛ ሆኖ መገኘቱንም የቢሮ ኃላፊ ዘይነይ በልካ ተናግረዋል። ይህን ተከትሎ በሲስተሙ ያሉ ባለሙያዎችም ሆነ አዳዲስ ለቅጥር የሚመጡ ሰራተኞች ዶክመንታቸው በተገቢ የሚጣራበትን አሰራር ዘርግተናል። ቀጣሪ መስሪያ ቤት ዶክመንቶችን ለፐብሊክ ሰርቪስ ያቀርባል። ፐብሊክ ሰርቪስ ደግሞ ከተማሩባቸው ተቋማት መረጃዎችን የማጣራት ስራ ይሰራል። በዚህም ወደ 600 አካባቢ የሚሆኑ ዶክመንቶችን ፈትሸን 1004 ትምህርት ማስረጃ ሐሰተኛ መሆኑን አረጋግጠናል። እንዲሁም የብቃት ማረጋገጫ ሲኦሲንም እንደዚሁ ፈትሸን ነው የምናስገባው። ወደ 2600 ዶክመንቶችን ፈትሸን ከ360 በላይ የሚሆኑ ዶክመንቶች ሐሰተኛ መሆናቸውን አረጋግጠናል። በክልሉም በቂ ክህሎት የሌላቸው አመራሮችና ባለሙያዎች መበራከት የአገልግሎት ጥራትን በማጠልሸት የተቋም አለመረጋጋትን በመፍጠር ለስነ ምግባር ጉድለት ዋነኛ ምክንያት መሆኑንም ጭምር የቢሮ ኃላፊ ጠቁመዋል። ኃላፊው አክለውም በሀገሪቱ የመልካም አስተዳደር ችግሮችን በመፍታት ጠንካራ የልማት ስራዎችን ለማከናወን ከተፈለገ በተለይም በአገልግሎት ሰጪ ተቋማት ላይ በቂ እውቀትና ክህሎት ላላቸው ዜጎች የስራ እድል ማመቻቸት እንደሚገባ አሳስበዋል። እንግዲህ ወደ ተቋማት የሚገቡ ሰራተኞች በዚህ መልክ ካልፈተሽን አንደኛ ኢንፊሽንት ነው የሚሆኑት። በበቂ ደረጃ አገልግሎት ለዜጎች የሚሰጡ አይደሉም። በተቋማት ደግሞ አቅም የሌለው አገልግሎት የሚሰጡ ሰራተኞች ደግሞ ተቋማት ተረጋግተው ጉለታቸው እንዳይታይባቸው በማድረግ የሚተጉ ሰራተኞችና የሚተጉ አመራሮች ላይ በማጠልሸት ተቋማት አለመረጋጋት፣ የዲሲፕሊን ችግሮች እንዲፈጠር የሚከነት ይሆናል። ከዚህ አንጻር በክልሉ በሰራነው ስራ በተሻለ መልኩ ከባለድርሻ አካላት ሰርተን ጉለቶቹን ለማረም ጥረት አድርገናል። በተለይ የፐብሊክ ሰርቪሱ ለህብረተሰቡ አገልግሎት የሚሰጥ መልካም አስተዳደር ለማረጋገጥ ልማት እንዲቀላጠፍ ምቹ ሁኔታ የሚፈጥር ነው። ከዚህ አንጻር ይሄ የዜጎች ወደ መንግስት የሚገቡትና ለህዝቡ አገልግሎት የሚሰጡ ተቋማት ላይ የሚሰሩ ሰራተኞች እና ባለሙያዎች በበቂ ደረጃ የበቂ እውቀት ያላቸው ሊሆኑ ይገባል። በ2014 በጀት ዓመት ብቻ በተካሄደ ድንገተኛ የማጣራት ስራ ከ900 በላይ አመራርና ሰራተኞች ሐሰተኛ የትምህርት ማስረጃዎችን ይዘው መገኘታቸውንም የደቡብ ክልል አስታውሷል።